ጤና ይስጥልኝ ተመልካቾች፣ ከሰማይ ዜናዎች ጋር ስለተደሰተልኝ ቆይታ አደርጋለሁ። አብራችሁን ቆዩ። ኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት 2015 በጀት ዓመት ከሚሰጣቸው አገልግሎቶችና ከሌሎች የገቢ ምንጮች ከታክስ በፊት 6.6 ቢሊዮን ብር ትርፍ ማግኘቱ ተገለጸ። ድርጅቱ ካጓጓዘው አጠቃላይ ጭነት ውስጥ በመልቲ ሞዳል የትራንስፖርት ስርዓት ከ92000 በላይ ባለ 20 ጫማ ኮንቴነሮች የሚገኙ ሲሆን ከዚህም ውስጥ ከ3000 በላይ ተሽከርካሪዎች ወደ ሀገር ውስጥ እንዲገቡ መደረጉ ተነግሯል። በሌላ በኩል ደግሞ በዩኒ ሞዳል ከ1.6 ሚሊዮን ቶን በላይ ገቢ እንዲሁም ከ281 ሺህ ቶን በላይ ወጪ ጭነት ማስተላለፍ የተቻለ ሲሆን በሚሰጠው የወደብ ተርሚናል አገልግሎትም 347876 ኮንቴነሮች መስተናገዳቸው ተጠቅሷል። በምዕራብ ሸዋ ዞን በዘንድሮ መኸር ከ773 ሺህ ሄክታር መሬት በላይ በዘር መሸፈኑ የዞኑ ግብርና ጽሕፈት ቤት አስታወቀ። በዘር ከተሸፈነ ውስጥ 596472 ሄክታር መሬት በኩታ ገጠም የአሰራር ዘዴ የተዘራ ሲሆን በምርት ዘመኑ ከለማው መሬትም 488836 ሄክታር የሚሆነው ሰብል የግብርናውን ሙሉ ፓኬጅ በመጠቀም የተሰራ ነው። በዞኑ አጠቃላይ ከለማው መሬት ከ25 ሚሊዮን ኩንታል በላይ ምርት እንደሚጠበቅ ተመላክቷል። ከውጪ የብሪክስ ልማት ባንክ የንግድ ልውውጡን በሀገር ውስጥ መገበያያ ገንዘብ ለማስፋት ማቀዱን ተገለጸ። በብሪክስ የተቋቋመው አዲስ የልማት ባንክ የንግድ ልውውጡን በአባል ሀገራት መገበያያ ገንዘብ ማድረግ እንዳለበት የደቡብ አፍሪካ የገንዘብ ሚኒስትር ኢኖክ ያነሱ ሲሆን ምዕራባውያን በአምራቿ ሩሲያ ላይ የጣሉት ማዕቀብ ባንኩ የንግድ ልውውጡን በሀገር ውስጥ መገበያያ ገንዘብ ለማድረግ እንዲያቅድ እንዳደረገው አንስተዋል። መሰረቱን በሻንጋይ ያደረገው ባንኩ በፈረንጆች 2014 በብራዚል፣ ሩሲያ፣ ህንድ፣ ቻይና እና ደቡብ አፍሪካ የተቋቋመ ሲሆን ዓላማውም ለመሰረተ ልማትና ለዘላቂ ልማት ፕሮጀክቶች የገንዘብ ድጋፍ ለማድረግ መሆኑ ተመላክቷል። በፈረንጆቹ 2015 በይፋ ለአገልግሎት ክፍት የሆነው ይህ ባንክ አሁን ላይ ባንግላዴሽ፣ የተባበሩት አረብ ኤሚሬቶች፣ ግብጽና ኡራጋይ እንደተቀላቀሉትም አርት ይዘግባል። ተመልካቾች፣ ሸማይ ዜናችን ቀጥሏል። አሁን ደግሞ በዝርዝር ወደምንመለከታቸው የሀገር ውስጥና ዓለም አቀፍ ጉዳዮች ስናልፍ በዘንድሮ ዓመት በአዲስ አበባ ከተማ አስተዳደር በቱሪዝም ዘርፉ ከ39 ቢሊዮን ብር በላይ መገኘቱ ተገለጸ። የአዲስ አበባ ከተማ ባህል ኪነጥበብና ቱሪዝም ቢሮ በከተማዋ ያለው የዘንድሮ የቱሪዝም ፍሰት ከአምናው ተመሳሳይ ወቅት ጋር ሲነጻጸር የተሻለ መነቃቃት የታየበት መሆኑን ገልጾ በዚህም 8% ልዩነት እንዳለው አመልክቷል። ሆሳና ጌታቸው ዝርዝር ይዛበታለች። ተከታትለናት እንመለስ። በዘንድሮ ዓመት በአዲስ አበባ ከተማ የነበረው የቱሪዝም ፍሰት ከአምናው ጋር ሲነጻጸር የተሻለ መነቃቃት የታየበት መሆኑን የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ አስታወቀ። በ2015 በጀት ዓመት በከተማዋ የተስተዋለው የቱሪዝም እንቅስቃሴ ከታቀደው የቱሪስት ቁጥር በላይ የተስተናገደበት እንደነበር ወይዘሮ ፍሬህይወት ገብረ መድን የቱሪዝም ልማትና ፕሮሞሽን ዳይሬክቶሬት ይናገራሉ። በ2015 ያቀድነው ወደ 7,321,657 የሀገር ውስጥ ቱሪስቶች ወደ አዲስ አበባችን ገብተው ይጎበኛሉ ብለን ነው በእቅድ ይዘን የተንቀሳቀስን የነበር ነው ማለት ነው። ስለዚህ ክንውኑን ስናይ 7,353,178 ቱሪስቶች ወደ አዲስ አበባ ገብተው ጉብኝት አድርገዋል ብለን ነው የያዝ ነው ማለት ነው። ከውጭ ቱሪስቶችን በባለፈው በ2015 እቅድ የያዝ ነው ወደ 580,000 ቱሪስቶች ወደ አዲስ አበባ ይጎበኛሉ ብለን የወሰድ ነው ማለት ነው። ከዚህ ጋር ተያይዞ ክንውናችንን ስናይ 622,702 የውጭ ቱሪስቶች አዲስ አበባን ጎብኝተዋል ብለን ወስደናል ማለት ነው። የዘንድሮ የውጭ ቱሪስትን አፈጻጸም ስናየው አምና ከነበረው በ8% ያደገበት ሁኔታ ነው ያለው። የሀገር ውስጥ ቱሪስትንም እንደዚሁ ስናየው አምና ከነበረበት አሁን ላይ በ1% ቢሆን ጭማሪ ያሳየበት ሁኔታ ነው ያለው። በዚህ እንቅስቃሴ ከ39 ቢሊዮን ብር በላይ ማግኘት የተቻለ ቢሆንም የቱሪዝም ፍሰቱ የንግድ እንቅስቃሴና ስብሰባን ተከትሎ በመሆኑ ከተማዋን ከዚህ በላይ የቱሪስት መዳረሻ ለማድረግ ታሪካዊ ቦታዎችን በማስተዋወቅና መዳረሻዎችን በማስፋት ስራ ላይ እንደሚገኝ የቱሪዝም መዳረሻ ልማት ዳይሬክቶሬት አቶ ሳምሶን አየናቸው ተናግረዋል። ከተማችን አሁን እንዳልኩሽ በርካታ የቱሪስት መስህቦችና መዳረሻ ቦታዎች ቢኖሯትም በተፈለገው መጠን ለቱሪስቱ ተደራሽ ከማድረግ አንጻር የተወሰኑ ውስንነቶች አሉ ብለን መውሰድ እንችላለን። አንደኛው እነዚህ ነባር መዳረሻዎችን እሴት ጨምሮ ተመራጭ ተደራሽና ተወዳዳሪ ከማድረግ አንጻር አሁን ላይ እየሰራናቸው ያሉት ስራዎች አሉ። ሁለተኛው ግን በበቂ ሁኔታ
በውጭ ቱሪስትም በአገር ውስጥ ቱሪስትም እንዳይጎበኙ ያደረጋቸው የፕሮሞሽን ስራ ነው። በቀጣይ ግን የተለያዩ የሚዲያ አማራጮችን ቴሌቪዥን ሊሆን ይችላል፣ ሬዲዮ ሊሆን ይችላል፣ የተለያዩ ማህበራዊ ድረገጾች ሊሆን ይችላሉ፣ ዓለም አቀፍ ሚዲያዎችም ሊሆኑ ይችላሉ። በዛ እንግዲህ የከተማችን የቱሪዝም መስህብ እና መልካም ገጽታ ለማስተዋወቅ ቅዴታ ያዘበት ሁኔታ ነው ያለው። ባለፉት 3 አመታት ቻይና ወደ ውጪ የምትልካቸው ምርቶች መቀነሳቸው ተገለጸ። የኮሮና ቫይረስ ስጋት የፈጠረው የእንቅስቃሴ ገደብ ክልከላ የቤጂንግ ኤክስፖርት ዘርፉ ላይ መቀዛቀዝ ማሳየቱ ዋነኛ መንስኤ መሆኑ ተጠቅሷል። ተመልካቾች፣ በመጨረሻም የተለያዩ የቴክኖሎጂ አምራች ኩባንያዎች በዚህ ሳምንት ይዘዋቸው ብቅ ካሉ ቴክኖሎጂዎች መካከል አንዱን ልጋብዛችሁና እኔ በዚሁ ልሰናበት። ሰላም።